ያቆብ የጤና ባለሙያ ባይሆን ኖሮ ምንም ተው ይመስል ነበር። ምን ውስጥ ገባለ? መምህር እንዳትለኝ ቅድም መምህር ነው። እንግዲህ መምህር ሁለተኛ ነው። እንደ ጤና ባለሙያ ባልሆን ወይ ዩኒቨርሲቲ ሲስተም ውስጥ ባልገባ እኔ የመጣሁት ኢኮኖሚን አፕሪሼት ከሚያደርግ ኮሚኒቲ ነው። ሆፕሊ ነጋዴ ሊሆን ይችል ነበር። ያው የቤተሰብን አይደለም መንገድ የምትከተለው። ስለዚህ እኔ የመጣሁበት ማህበረሰብ ኢኮኖሚ የሁሉም ነገር ሴንተር ነው ብሎ የሚያስብ ገንዘብን መስራት የሚወድ ኮሚኒቲ ነው የመጣው። ስለዚህ በእርግጠኝነት መርካቶ ልታገኝ እቃ እንገዛ ነበር መርካቶ ልታገኝ ነበር ብዬ አስባለሁ። ካልሆነ ግን መምህር ሆነ። ቤተሰብ አለ ንግድ ውስጥ ነው ያንተው ያሉት ቤተሰቦች እንደዛ ነው። አይቀርልህም ነበር። አይቀርልኝም ነበር። በጣም አሪፍ። ግን አንዳንዴ ምን እንደው እሱም ብሆን ኖሮ እንደው አሁን ካለሁበት እንደው ቦታ የበለጠ ገንዘብ ጀነሬት ማድረግ ይችላል ብለህ አንዳንዴ ታስባለህ? እርግጠኛ ነኝ ገንዘብ አሁን ራሱ ቤት እየተሻለ በገንዘብ ደረጃ ግን የዘው የብዙ ሰው ህይወት ማትረፍ እና ማገዝ ስርዓት መዘርጋት ሀገራችን ለህብረተሰቦቿ ምቹ እንድትሆን ለማድረግ ግን አሁን ያለሁበት ሙያ የሰጠኝን አክል በገንዘብም አትለካውም። ይሄን አትለካው ግን በገንዘብ ደረጃ ግን አሁን ራሱ ቤት የሆነ ነገር በጣም አሪፍ። እንግዲህ ያው ጤና ስርዓቱ ላይ እንግዲህ በርካታ ስራዎችን ያው ጤና ሚኒስትርም እየሰራ ነው። ከኔ በለጣ አንተ ታውቀዋለህ። በተለይ ባለሙያውን ኢንካም ጀነሬት ከመጨመር አንጻር በርካታ ስራዎች እየተሰሩ ነው። እንግዲህ በቀጣይ ብዙ መሻሻሎች ይኖራሉ ብለን እንጠብቃለን፣ ተስፋ እናደርጋለን። በጣም አሪፍ። ሌላው እንግዲህ ምንድን ነው በተለይ ከዚህ ከሙያዊ አገልግሎት ስትሰጥ ሊሆን ይችላል ኦር ደግሞ በአመራርነት ያው ረጅም ጊዜ ሰርታል ያው ኃላፊነት ቦታ ላይ ማለት ነው። እንደው በዛ ሂደት ውስጥ እንደው ልዩ ገጠመኝ አለ ብለህ የምታስበው ነገር ካለ እሷን እስቲ እንስማ። ምናልባት አንድ ብዙ ነገር ይኖራል፣ ግን አንዱ ለእኔ እንደው ልዩ ብዬ የምወስደው የቅዱስ ጴጥሮስ ሆስፒታል ኃላፊ ሆኜ ስሰራ የዛሬ 4-5 ዓመት አካባቢ አንድ ትልቅ አባት ትልቅ ጉዳይ ይዘው ቢሮ መጡ እና ሲመጡ ሲያዩኝ አነሳልኩባቸው እና ይህን ጉዳይ ለሱ ልንገረው አልንገረው ብለው እያሰቡ እንደሆነ ገብቶኛል። አባይ መቀጠል እንችላለን ነው ምስላቸው። አይ ግን አንተ ነህ የሆስፒታሉን ኃላፊ አንተ ነህ ሲሉኝ፣ ያው መታወቂያ ማየት እችላለሁ አሉኝ። ቢሮ ጻፌን አልፎ ነው የገቡት እና መታወቂያ ያሳያሉ። እና በጣም ለየት ያለ ገጠመኝ ነበረ ለእኔ። እነዚህ ኤክስፔክት አላረኳቸው ነበር፣ ግን ከዛ ያው እሳቸው መጀመሪያ እኔ ላይ እምነት ይኖራቸው ብዬ አስረድቻቸው ማለት ነው። አሳያቸው መታወቂያ ማሳየት አልቻልኩም። በእጅም መታወቂያ ነበር ቢሮ የነበረ። እሱ በጣም የሚያስቀኝ ገጠመኝ ነው እስካሁን ከቆየም። ሌላ ጊዜ ያው ጠቃቅን ነገር እንደው ችግራቸው ተፈቶ ሄዱ። አዎ ችግራቸው ተፈቶ እንደውም ከዛ በኋላም ኮኔክት አድርገን ቀጥሏል። ለረጅም ጊዜ ግንኙነታቸው በዛው ቀጥሏል። በጣም አሪፍ። እንግዲህ በጣም ጥሩ ነው። ጥሩ ቆይታ ነው እያሳለፍን የምንገኘው። እንግዲህ ያዕቆቤ ያው ሰዓታችን ወደ መገባደዱ እየሄደ ነውና ሰዓታችን ያው ይገድበናል፣ ሌሎች ፕሮግራሞችም ስላሉ ማለት ነው ጣቢያው ላይ። እንግዲህ ያው ቆንጆ ቆይታ አሳልፈናል ብለን ተስፋ እናደርጋለን። ፕሮግራማችንን ከማጠናቀቃችን በፊት ምናልባት ቀረ የምትለው ነገር ካለ እድሉ ልስጥህና የተወሰነ ነገር በለንና ከሌለህ ግን በቀጥታ ያው ፕሮግራማችንን የምንዘጋው ሙዚቃ በመጋበዝ ነውና ሙዚቃ ጋብዘን ፕሮግራማችንን አጠናቅን። ኦኬ አይ ቲንክ ቀረ የምለው ነገር የለም። ያው አንድ ነጥብ ለመጨመር አሁንም መጀመሪያ ከነሳዎች መረጃ ጋር ነው ማመጣው። ያው መዝጊያም እንዲሆን አሁንም ሀገራችን በጣም ብዙ የሚያሳስቡ ነገሮች ያሉበት ሰዓት ነው። ከዛ ውስጥ አንደኛ ኮቪድ ነው። ስለዚህ ይሄ ኮቪድ በጣም የምንወዳቸው ሰዎች እየወሰደ እንደሆነ እያየን ነው። በተለይ ማህበረሰባችን ውስጥ በቀጥታም በተዘዋዋሪም በጣም ብዙ ነገር ሊሰሩ የሚችሉ እድሜ ላይ ያሉ ሰዎች ነው የሚወስደው። ባይዘው ከሚሞቱ ሰዎች ውስጥ ከ75% በላዩ ከ50 ዓመት በላይ የሆነ ሰው እንደምታውቀው ኢትዮጵያ ውስጥ 50 ዓመትና 60 ዓመት ማለት ልጅ የምታሳድግበት ለህብረተሰቡ መልሰ የምትሰጥበት ነው። ሀገሩ የሰጠህን እውቀትህ አልምድህ ምናምን መልሰ ለሀገር የምትሰጥበት እድሜ ነው። እዛ እድሜ ላይ ያሉ ሰዎች ናቸው እየሞቱ ያለው በአብዛኛው እና ይሄ ለሀገር ማክበራዊ፣ ኢኮኖሚያዊ፣ ስለንቦናዊ የቤተሰብ ጉዳይ ሆነ ስታየው በጣም ከባድ ነው የሚሆነው እና ወጣቶች እናት አባቶቻቸውን ከኮቪድ እንዳያዙ እንዳይሞቱባቸው ከፍተኛ ጥንቃቄ ማድረግ በማስተማር ጥንቃቄ መንገዶችን በመከተል ማድረግ እንዳለባቸው አሁንም ደግሜ አደራ ለማለት እወዳለሁ። ጥሩ፣ ወደ ሙዚቃው ግብዣ እንለፍ። በጣም ጥሩ። እንግዲህ ሙዚቃ እኔ በጣም ብዙ ሙዚቃ አድማጭ አይደለሁም። ያው ግን አልፎ አልፎ እንደ ማንም ሰው ሲከፋ ደስ ሲልህ ምናምን ሙዚቃ ታዳምጣለህ። ስለዚህ ዛሬ የምጋብዘው እኔ በጣም የምወደው ሙዚቃ ነው። እኔ እንግዲህ ሙዚቃ በደንብ ከመወዳቸው ሙዚቃዎች ውስጥ ስለ ሁለት ነገር የሚዘፈኑ ሙዚቃዎች እወዳለሁ። ስለ ሀገር እና ስለ እናት፣ እናቴን በጣም እወዳታለሁ በአጋጣሚ እና ስለ እናት የሚዘፈኑ። ስለዚህ ዛሬ የምጋብዘው ስለ ሀገር ነው። ፊት አሁን ደጋግሜ ብያለሁ፣ ሀገራችን አስቸጋሪ ሰዓት ላይ ነው ያለ ነው እና እሱ በቃ ጥሩ እንዲሆን ሁሉም ነገር
ስለዚህ በቅርብ ተደግሞ እየወጣ ነው የጥላሁን ገሰሰ ቆሜ ልመርቅሽ የሚለው እኔ በጣም የኔን ባይዘውስ ሙዚቃ ሳዳምጣው አንድ ነገር ባይ ይወርዳል ነው ኮንትሮል አታረጋውም ስሜቱና ቆሜ ልመርቅሽን እስቲ ገብረሰው ጋብስልኝ በጣም አሪፍ እንግዲህ ተመልካቾቻችን ቆሜ ልመርቅሽን እንግዲህ ከፕሮግራማችን በኋላ የስቱዲዮ ባለሙያዎቻችን ይጋብዙናል ያቆቤ እንግዲህ ሰዓትን መስዋዕት አድርገህ እዚህ ተገኝተህ ቆንጆ ቆይታ እንድናረክ ስለፈቀድክልን በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ እኔም አመሰግናለሁ ዳሬ በጣም አመሰግናለሁ ቴንክ ዩ ቨሪ ማች እሺ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁን ይመስል ነበር